ሰላም ሰላም፣ የተከበራችሁ የሙዳይ ቤተሰቦች እንደምናላችሁ። ሰላም ናችሁ? እግዚአብሔር ይመስገን። በእያላችሁበት እንግዲህ ለእናንተ ሰላም ፍቅር እንዲሆን እንመኝላችኋለን። በዛሬ አጭር ቆይታችን ወደ እናንተ ላደርሳችሁ ያሰብኩት በጣም ጠቃሚ ነች አንድ ሀሳብ አለችኝ። እሷም ሀሳብ ምን መሰላችሁ? ወንድ ልጅ 7 ነገሮችን ይፈልጋል፣ ከሴቶች ማለት ነው። እህቶቻችን፣ ከወንድ ልጅ የምትፈልጉት ብዙ ነገር እንዳለ፣ ወንዶች ደግሞ እነዚህ ነገሮች ከሴቶች ይጠብቃሉ የሚል ሀሳብ አለ። እንግዲህ በዚህ ሀሳብ ቀጥዬ በማቀርብላችሁ ነገር ላይ ሀሳብና አስተያየታችሁ ለግሱን። አዲስ የገባችሁ ሰብስክራይብ አድርጉ፣ የደውል ምልክቱን ተጫኑ። ቪዲዮ ጠቃሚ ከሆነ ሼር ላይክ አድርጉት። እንግዲህ ወደ ሀሳቡ ስናል፣ ይህም ሀሳብ ወደ እናንተ ለማቅረብ ያነሳሳኝ ዋና ሀሳብ ምንድን ነው? የወንድ ልጅ የሚፈልገውን ነገር በማወቅ በመረዳት ምንድን ነው የሚፈልገው የሚለው ነገር በማወቅ እናንተ የምትፈልጉትን ነገር ደግሞ ለማግኘት ጥረት ማድረግ ብልህነት ነው ብዬ አስባለሁ። ዓለም ሰጥቶ የመቀበል ነች። ወንድ ልጅ ከአንቺ ፍቅር ለማግኘት ከፈለገ መጀመሪያ መስጠት መቻል አለበት። ፍቅር የሚፈልግ ወንድ ከሴት ለሴት መጀመሪያ ፍቅር መስጠት መቻል አለበት። ክብር የሚፈልግ ወንድ ለሴት መጀመሪያ ክብር መስጠት አለበት። እንደዚያውም ደግሞ እህቶቻችን የምትፈልጉት ነገር ካለ ከወንድ ልጅ የጎደላችሁ፣ ቅር የተሰኛችሁበት፣ የተበሳጫችሁበት ነገር ካለ የወንድ ልጅ እነዚህ የሚፈልጋቸውን ነገር በማወቅ እናንተ ትንሽ ነገር በመስጠት ትልቅ ነገር ማግኘት ትችላላችሁ ብዬ አስባለሁ። በእኛ ሀገር አንድ አባባል አለ፣ አንድ እፍኝ ቆሎ ይዘ ከብዙ አሻሮ ተጠጋ ይባላል። እና ትንሽ ሀሳብ እምነት ኖሯችሁ ነገር ግን ብዙ ትርፍ ከወንድ ማግኘት ትችላላችሁ፣ ከባሎቻችሁ፣ ከፍቅራችሁ ብዬ አስባለሁ። እና ማወቅ ጥበበኛ መሆን በጣም አስፈላጊ ነው። አለማወቅ ደግሞ ብዙ ነገሮችን ሊያሳጣን ስለሚችል ማለት እና ወንድ ልጅ ከሴት ልጅ ምንድን ነው የሚፈልገው? ተሳክቶልኛል፣ ረክቻለሁ፣ ደስተኛ ሆኜ እየኖርኩ ነው ብሎ የሚያስበው ምን አይነት ስሜቱ ሲሰማው ነው? ምን አገኘ ብሎ ሲያስብ ነው? ይሄንን ደግሞ አገኘ ብሎ ሲያስብ እችን ሴት እንዳላጣት ምንም ማድረግ አለብኝ፣ ፍቅር መስጠት አለብኝ፣ መንከባከብ አለብኝ፣ ማስደሰት አለብኝ ብሎ እንዲያስብ የሚያስችሉት ነገሮች ምንድን ናቸው? ቁልፍ ጉዳዮች የሚለውን 7 ሀሳቦች ይነግራል። የመጀመሪያው ወንድ ልጅ እንግዲህ ከሴት ልጅ የሚፈልገው ነገር አድናቆትና ማረጋገጫ መስጠት ነው። ለምሳሌ ወንድ ልጅ አድናቆት ስላችሁ በሚሰራው ስራው ትንሽ ምን ትልቅ ያለውን ሙያ ማሳደግ ይፈልጋል፣ በሙያው ይኮራል። ያንን ሙያ እንድታደንቅለት፣ የሚሰራውን ስራ እንደሚያደንቅለት፣ ለሚያደርጋቸው ነገሮች በሙሉ አድናቆት እንድትሰጪው፣ የወሲብ ህይወታችሁ ላይ ደግሞ እያስደሰተሽ መሆኑን እውነት እያስደሰተሽ ከሆነ ማለት ነው እያስደስተሽ መሆኑን እንድትነግሪው። ቆንጆም ደግሞ ከሆነ ቆንጆ ስላችሁ ፊዚካል ነገር ቁመናውን ሳይሆን ውስጡ የሚያምሩበት በተለይም ደግሞ አስተሳሰቡ ቆንጆ ከሆነ እሱን ነገር እንድትነግሪው፣ እየተመቸሽ መሆኑን እንድትነግሪው ይፈልጋል። አለበለዚያ ይኮራል ብለሽ ጸጥ ካልሽ ይህም ሌላም እንደዚያ ፕሽት የምታደርገው ሴት ጋር የመማረክ አቅም አለው ማለት ነው። ስለዚህ እህቶቻችን አፕሩቫል መስጠታች ማረጋገጫ ለሚያደርገው ነገር ትክክል ነው ወይስ አይደለም የሚለውን ነገር ማረጋገጫ ከሴት ልጅ ይፈልጋል። ማረጋገጫ የማያገኝ ከሆነ ትክክል ነው የሰራሁት ወይስ ትክክል አይደለም የሰራሁት እያለ ግራ እየተጋባ ሊኖር ይችላል ማለት ነው። ስለዚህ ለሚያደርጋቸው መልካም ነገሮች ማረጋገጫና አድናቆት መስጠት አለብሽ፣ ለመጥፎ ነገሮችም ደግሞ ማስተካከያ መስጠት መቻል አለብሽ። አለበለዚያ በቁጣና በንዴት ከተተናገርሽ አይቀበሉም። በፍቅር ግን በመረዳዳት በማስረዳት ግን ስህተቶችን እየነገርሽ ለሰራቸው መልካም ነገሮች ደግሞ ማረጋገጫና አድናቆት ከሰጠሽ ወንድ ልጅ እጅግ በጣም ደስተኛ ነው። ይሄ ነው። ሌላው ወንድ ልጅ ምን ይፈልጋል? በነገራችን ላይ አሁን ቀጥ የምነግራችሁ ትናንሽ ነገሮች ናቸው። በቀላሉ እህቶቻችን ማድረግ የምችሉ ናቸው። ወጪ የሌላቸው፣ ልፋት የሌላቸው ነገር ግን በቀላሉ ማድረግ የምችሉትና ትልቅ ጥቅም የምታገኙባቸው ፍላጎት ካላችሁ ማለት በወንዱ ላይ ፍላጎት ካላችሁ የማትወዱት ከሆነ በተለያየ ነገር የተቆራኛችሁ በወሲብ በገንዘብ ከሆነ ግን እነዚህ ነገሮች አይሰሩም። በእውነተኛ ፍቅር ላይ ከሆነ ግን ያላችሁት ይሰራሉ። ትናንሽ ነገር ቢሆኑ ትላልቅ ነገር ያመጣሉ። ወንድ ልጅ ከሴት ልጅ ትልቅ ነገር አይጠብቅም። ትናንሽ ነገሮች ናቸው ከእናንተ የሚፈልገው እና እነዛ ነገሮች መመልከት። ሁለተኛው ክብር ነው። በነገራችን ላይ የእኛ ማህበረሰብ መከባበር በጣም ይወዳል። አንድ ወንድ ልጅ ካላከበረሽ፣ በጓደኞቹ ፊት ለፊት በቤተሰብሽ ፊት ለፊት ለአንቺ ክብር ካልሰጠሽ ህይወት ሊባል አይችልም። አንቺ የምትኖሪ የባርነት ህይወት መሆኑን እንመለከታለን። ስለዚህ እንድታከብሩ ይፈልጋል። ማክበር ማለት ቁጭ ብድግ ማለት ሁሌ የሱን ሀሳብ መቀበል አለ። ማክበር ማለት መደማመጥ፣
መተዛዘን አንዱን አንዱን የሚናገረው ነገር ልብ ውስጥ ማስቀመጥ ቃል የገባነውን ነገር መፈጸም በጊዜ መግባት ትልልቅ ውሳኔዎችን አክብረሽ አብረሽ መወሰን ለብቻሽ ከመወሰን ይልቅ በህይወታችሁ ላይ አብራችሁ መወሰን እነዚህ አይነት ክብር ነገር ናቸው። ስለዚህ ባልሽን ካላከበርሽ ሌላ ሴቶች ወንድሞች ቤተሰቦችሽ ጓደኞችሽ ሊያከብሩሽ አይችልም። አንቺ ያቀለልሽው ወንድ ሌላ ሰው ሊያከብሩሽ አይችልም። አንቺ እሱ ካላከበረሽ እንደ እንቁ ካላየሽ ሰዎች ለአንቺ የሚሰጡሽ ቦታ እሱ በሰጠሽ መልኩ ነው። ካቃለለሽ ያቃልሉሻል። ስለዚህ መከባበር በጣም አስፈላጊ ነገር ነው ብዬ አስባለሁ። መከባበር ሲባል እንደ ድሮ ቁጭ ብድግ ጋሼ እናቴ ምናምን መባባሉ በቃላት ብቻ ሳይሆን በድርጊት የሚገለጽ ነገር ነው። በአሁን ዘመኑ ተቀይሯል። ሌላው እንግዲህ ሶስተኛ ሀሳብ አለ። ከዛ በፊት ግን ከመከባበር ጋር በዘመናዊ የሚባለው ለምሳሌ ስልክን በሰዓቱ መመለስ፣ ቴክስትን በሰዓቱ መመለስ፣ በስኬጁሌት የተያያዝ ነው አላለ በየንደዋወል ፌስቡክ ላይ ልንገናኝ ይችላል፣ ቀጠሮ ልንገናኝ ይችላል፣ አብረን ለመብላት ይችላል። እነዚህን ነገሮች ሰዓቱን አክብሮ መገኘት የራሱ መከባበር ስሜት ነው። ሶስተኛ እንግዲህ ሀሳብ ላይ ልለፍላችሁ። ሌላው የሚፈልገው እንግዲህ ከወሲብ ጋር የተያያዘውን ነገር በደንብ እህቶቻችን መረዳት መቻል አለባቸው። ወሲብ ለወንድ ልጅ ምንድን ነው ብለን ስናስብ ወሲብ ለወንድ ልጅ ከሴት ጋር የሚያቆራኘው ነገር ነው። እህቶቻችን ይህን አትረዱት፣ እርግጠኛ ሆኜ የምነግራችሁ ነገር ለሴት ልጅ ግን መቆራኘት በስሜት መገናኘት ማለት መግባባት፣ መነጋገር፣ በሀሳብ አንድ መሆን ልዩነትን ቢኖር ማለት ነው። መተዛዘን፣ መረዳዳት ለሴት ልጅ በጣም ወሳኝ ነገር ነው። ወሲብ ላይ ግን ወንድ ልጅ ወሲብን የሚወስድበት መልኩ የተለየ ነው። አንድ ወንድ ከአንቺ ጋር የወሲብ ቁርኝት ካለው ዴ ከአንቺ ጋር እንደሆነ ነው የሚሰማው፣ የእሱ እንደሆንሽ ነው የሚሰማው። የወሲብ ግንኙነት ከሌላችሁ ይሄ እንግዲህ ስላችሁ በርቀት ያላችሁ ላለ በርቀት ያው ጊዜ ሁኔታው አላማችሁን የሚያስገድዳችሁ እስክትመለሱ ድረስ መጠባበቅ ግድ ነው። ግን አብራችሁ የምትኖሩ ካላችሁ ወሲብ በተለይ ባለትዳሮች ወሲብ በጣም ወሳኝ ነገር ነው። ባለትዳር ሆናችሁ አልጋ ለይታችሁ ወሲብ የማትፈጽሙ ሰዎች ነገ አብረባችሁ ትኖራላችሁ የሚል ነገር ግምት የለኝም። እውነቱን ልንገራችሁ አይኖሩም። ወሲብ የማይፈጽሙ ባለትዳሮች አይኖሩም። ለልጆቻቸው ብለው አብረው ይቆያሉ እንጂ አይኖሩም። ወሲብ ለወንድ ልጅ አብሮ መሆን ነው፣ መተባበር ነው፣ መፋቀር ነው በነገራችን ላይ። ስለዚህ ይሄንን ስላችሁ በየቀኑ ወሲብ ከወንድ ጋር ፈጽሜ ሳይሆን ወንድ ልጅ ግን ለወንድ ልጅ ወሲብ ግን በጣም ወሳኝ ነገር ነው። ዩኒቲ ነው፣ አንድ መሆን ነው፣ መፋቀር ነው ለወንድ ልጅ ማለት ነው። ስለዚህ ወሲብ አይምሯችሁ ባዘዛችሁ ጊዜ ዝግጁ በሆናችሁ ጊዜ መፈጸሙ አሪፍ ነው እንጂ መከላከል ጥሩ አለ። እሱ በጣም እየፈለገሽ መከልከሉ ጥሩ አለ። አንተም እሷ በጣም ላትናገር ትችላለች። እህቶቻችን ግን ባትነግርም ስሜቷን መረዳት አለብን። መከልከል የለብን፣ ማስደሰት አለብን። ወንድ ልጅ ብቻ አይደለም ወሲብ የሚፈልገው እህቶቻችን የሚፈልጋሉ። ያን ነገር ማድረግ አለብን። ካለበዛ ወሲብ አለመጣጣም አለመስማማት ካለ ፍቅረኛሞች፣ ባለትዳሮች አንድ ላይ ይኖራሉ የሚል ግምት የለኝም። ብዙዎቹ ሲጣሉ ሌላ ነገር ይላሉ፣ ግን ዋናው ምክንያት ይሄ። ሌላው ወንድ ልጅ የሚፈልገው የስሜት ቁርኝት ነው ከሴት ልጅ ጋር ማለት ነው። የስሜት ቁርኝት ምናልባት የነፍስ መገናኘት ሊሆን ይችላል። ስሜት የምንለው ወሲብን አይደለም። አንዳንድ ወንድ እንደውም ከወሲብ ጋር በተገናኘ ካላዛዥ ሴት በስተቀር ወሲብ የሚሆን ማንኛውም የፍቅር ስሜት የማይመጣበት ወንድ አለ። ይሄ ኢሞሽናል ኢንቲሜሲ ወይም የስሜት ቁርኝቱ ከዛች ሴት ጋር ከፍተኛ ነው ማለት ነው። ካለዛች ሴት የሚደብረው አለ። ስለዚህ የስሜት ቁርኝት በጣም ወሳኝ ነገር ነው። የፊዚካል ቁርኝት አለ። እስቲ እናንተ ራሳችሁን ይዩት። ከአንድ ወንድ ጋር በትክክል እንደምትዋደጅ እና እንደማትዋደጁ አንዱ መለያ ቁልፍ ምን መሰላችሁ? ወሲብ ሳትፈጽሙ ትጣላላችሁ ወይስ አትጣሉ? ወሲብ ሳይፈጽሙ የማይጣሉና የማይጣሉ ስላችሁ መቶ በመቶ ሳይሆን እስከ መለያየት የማይደርሱ ማንም ሰው ይጣላል። ግጭት በነገራችን ላይ ፍቅር ነው። ግጭት የሌለበት ፍቅር የለም። ግጭት በጣም ወሳኝ ነው ለፍቅር፣ እንድትዋደዱ እንድትፋቀሩ ያደርጋችኋል። ግን መለያየት ደረጃ መድረስ የለበትም። ወሲብ ሳትፈጽሙ
የምትዋደዱ የምትፋቀሩ ከሆነ ትክክለኛ ፍቅረኛሞች ናቸው። ነገር ግን ወሲብ የሚያታርቃችሁ ከሆነ ትጣላላችሁ፣ በወሲብ የምትታረቁ ከሆነ ትክክል አለ። ወሲብ ፊዚካላዊ ቁመናዊ በሰውነት ፊልም እናደርገው ነገር ነው። ምናልባት ወሲብ ለመፈጸም ጭንቅላታችን ስሜታችን ቢያዘንም ማለት ነው፣ የጭንቅላት የልሰን ልቦና ዝግጁነት ቢኖርም ማለት ነው። ስለዚህ ይሄ የስሜት የነፍስ መቆራኘት በጣም ወሳኝ ነገር ነው። በእንደዚህ አይነት ደረጃ መድረስ አለባችሁ። ከሰው ወንድ ልጅ ጋር በእንደዚህ አይነት መልኩ መግባባት አለብሽ። ሌላው አምስተኛ ላይ እንግዲህ ወንድ ልጅ የሚፈልገው ስፔስ ነው፣ ቦታ። በነገራችን ላይ በወንዶች ዓለም ትልቁ ነገር ራስን መቻል። ለወንድ ልጅ ካለ ሴት ልጅ እርዳታ መኖር መቆም ማለት ትልቅ ነገር ነው። የፈለገ ሴት ልጅ ሀብታም ብትሆን ቆንጆ ብትሆን እውቀት ቢኖራት፣ ወንድ ልጅ ግን የራሴ የሚለው ነገር ከሌለው እንደ ህይወት ሊቆጥሩ አይችልም። ስለዚህ ቦታ መስጠት መቻል አለባችሁ። ስለ ራሱ የሚያስብበት ሌላ ማህበራዊ እና የስራ ጉዳዮችን የሚፈጽምበት ጊዜ ያስፈልጋል። ጥፍን አድርጋችሁ ከያዛችሁት የሚወጣ የሚገባበትን ነገር ድፍንፍን አድርጋችሁ ሁሉም ነገር በቁጥጥር ካዋላችሁት ወንድ ልጅ ያምሳል፣ ነፃነት ይፈልጋል። ይህን መጠላት ትጀምራላችሁ ማለት ነው። እህቶቻችን ተፈጥሯዊ ነገር አላችሁ። የምትወዱትን ወንድ አጥር ተሰሩለታላችሁ። እናንተ በሰራላችሁት አጥር ውስጥ ነው የሚኖረው፣ ክልል ውስጥ ነው የሚኖረው። ከዛች ክልል የወጣ ቀን ወይ ይታሰራል፣ ወይ አደጋ ይደርስበታል፣ ወይ ታኮርፋላችሁ፣ ወይ ትጣሉታላችሁ። ይሄ ተፈጥሯዊ ነገር ነው። ወንድ ልጅ ትንሽ ጠበቅ አድርገሽው በደንብ ይዘሽው፣ ነገር ግን ደግሞ አየር ንጹህ አየር እንዲተነፍስ ደግሞ ቦታ መስጠት መቻል አለብሽ። ቀደም ብዬ እንግዲህ እንደነገርኳችሁ እች ልጅ ሰውነታቸውን ንክኪ ስላላት እንደ ወደደቻቸው እንዳፈቀረቻቸው ያስቡና ይጠይቋታል። እንዴ ስለቀረቡ አብሬ ስሌት ነው እንደዚህ የምጠይቀኝ እና እያለች ትበሳጫለች። ለምንድን ነው ወንድ ሁላ የምንጠይቀኝ ብላ እንደዛ ታደርጋለች ማለት ነው። ስለዚህ በተለይ ለማትቀርቡት ወንድ፣ ለማታፈቅሩት ወንድ የፊዚካል ተች ነገር ባይኖራችሁ፣ ለወንድ ልጅ እጁ መያዝ ለምሳሌ አንገቱን ብትስ ምንድ ነው አንቺ እንግዲህ ምናልባት የጓደኛ ኖርማል ጓደኛ ጋር ታስቢያለሽ፣ እጁን ብትሽ ምንድን ነው ለአንቺ ችግር የለውም። ለወንድ ልጅ ግን በጣም ይፌክታል። ያን ነገር ፊል የማድረግና ውስጡ የማብሰልሰል አቅም አለ። ለምን ያዘችን ፈልጋኝ ነው እኔ ድፍረት ስላጣው ነው እያለ ብዙ ነገር ሊያስባ ይችላል ማለት ነው። ስለዚህ የፊዚካል ተች ማድረግ ያለባችሁ የፊዚካል ተች በጣም መቀራረብ ያለባችሁ ከፍቅረኛችሁ ጋር ነው። መኪና ውስጥ እየሄዳችሁ ማቀፍ ትችላላችሁ። ቤተ ውስጥ እጅ ለእጅ ተያያዛችሁ ውጭ ማለት ትችላላችሁ። መተቃቀፍ ትችላላችሁ። መሳሳም ትችላላችሁ። ወንድ በጣም ሴንሲቲቭ የሚላቸውን ቦታዎች እንደዛ ማድረግና የምትፈልጉን ደስታ ማግኘት የምትችል ይመስለኛል። ስለዚህ ፊዚካል ተች ላይ በጣም ጥንቃቄ ማድረግ አለባችሁ። ፊዚካል ተች ደግሞ ለወንድ ልጅ በጣም ወሳኝ ነው ብዬ አስባለሁ። መጨረሻ ላይ እንግዲህ ከጥበቃ ቃ ወይም ደግሞ ነፃ ከመሆን ጋር የተያያዘው ነገር ወንድ ልጅ ለሀገሩ ይሞታል፣ ላመነበት ለሃይማኖቱም ይሞታል። ለምንድን ነው? ሀገር ከሌለ ሃይማኖት ከሌለ መኖር አይችልም ብሎ ስለሚያስብ። በትዳር ውስጥም ደግሞ አንቺን መጠበቅ ይፈልጋል። የአንቺ ሰላም መሆኑ የልጆቹ ሰላም መሆን ለእሱ በጣም ወሳኝ ነው። ስለዚህ ሴኩሪቲ በጣም ያስጨንቋል፣ ይጠብቃል ማለት ነው። ወንድ ልጅ ለቤቱ ኢኮኖሚካሊ ነገሮች ማመንጨት ብቻ ሳይሆን ጠባቂም ነው፣ ወታደርም ነው፣ ዘበኛም ነው ወንድ ልጅ ማለት ነው። ለምንድን ነው? በእሱ ጭንቅላት ውስጥ እነዚህ ነገሮች በጣም ወሳኝ ስለሆኑ ማለት ነው። ስለዚህ የአንቺ ሰላም መሆን በትሽ መግባት በሰው ሀገር ሰላም መሆን በጣም አስፈላጊ ነገር ነው እና አንዳንዱ ወንድሞቻችን ቶሎ ነው የሚሉት ከችኩልነታቸው ካለማሰባቸው ብቻ አይደለም። አንዳንድ እንደዛ የሚያስቡ አሉ። ነገር ግን የአንቺንም በሰላም መኖር በጤና መኖርም የሚመኙ እንዳሉ መረዳት መቻል አለባቸው። ጤና ስለሚበልጥ ማለት ነው ከብርና ከሀብት። ስለዚህ እራሳችሁን እህቶቻችን መጠበቅ አለባችሁ። የምትኖሩት ለራሳችሁ ብቻ አይደለም፣ ለፍቅረኛችሁ፣ ለልጆቻችሁ፣ ለቤተሰቦቻችሁ ከፍ ሲል ደግሞ ለሀገራችሁ ትኖራላችሁ። ስለዚህ ይህንን መረዳቱ በጣም አስፈላጊ ነው ብዬ አስባለሁ። እስቲ ምንድን ነው ይሄ ነገር ተስማምታችኋል ወይስ አልተስማማችሁም?
የሚለው ነገር ከስር ኮመንት ጻፉልን አስተምሩን። የቀረው ሙሉበት በሌላ ጠቃሚ ቪዲዮ ደግሞ እንገናኛለን። አዲስ የገባችሁ ሰብስክራይብ አድርጉ፣ ቪዲዮውን ላይክ ተጫኑ፣ ሼር ላይክ አድርጉ ለጓደኞቻችሁ። መልካም ቀን መልካም ጊዜ ለእህት ወንድሞች ይላለሁ።